አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ያ ሙስሊም ሆኖ ሙስሊማት እንዲሁም ግሩፖች የታደማችሁ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ዛሬ ያው ያነሳነው አጋጣሚ ስለ ማርያም ነበረ እና ማርያም በካቶሊክ ቅድመ ሕልውና አላት ተብሎ ይታመናል። ድንግል ማርያም ሰማይና ምድር ከመፈጠሯ በፊት ነበረች። አራማዊት ወይም ሰማያዊት ነበረች። ነገር ግን ሐናና ኢያቄ የሚባሉ ሰዎች ላይ መጥታ ተወለደች። ከተወለደችም በኋላ ሞታ ተነስታ ወደ ሰማይ አድርጋለች ብለው ያምናሉ። ከኦርቶዶክስ ለየት የሚያደርጋቸው ኦርቶዶክሶች ማርያም ቅድመ ህልውና የላትም ብለው ያምናሉ። ነገር ግን መጽሐፍቶቻቸው እንደዚህ የተለያዩ መጽሐፍቶቻቸው አዋልድ ብለው የሚያስቧቸው መጽሐፍቶች ማርያም ሰማይና ምድር ከመፈጠሩ በፊት ከዋክብት ከመፈጠራቸው በፊት ቀድማ እንደነበረች በቅድመ ህልውና እንደነበራት ይናገራል። አንዳንዶቹ ላይም ጭራሽ ሁሉ ታላላቅ ብርሃናትን ፀሐይና ጨረቃን የፈጠረችው እሷ መሆኗን ይናገራል ማለት ነው። እንዲህ አይነት ነገሮች አሉ፣ ግን ባይብል ላይ አይደለም ያለው። አዋልድ ብለው ወይም ደግሞ በሁለተኛ መጽሐፍ የሚቀበሏቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ያለው። ይህ የመጀመሪያው አርጊመንታችን ነው ማለት ነው። ድንግል ማርያምን አናመልክም ቢሉ እየዋሹ ነው ያሉት። ምክንያቱም አምልኮ ማለት ዱዓ ራሱ የአምልኮ አንደኛው ክፍል ነው፣ የኢባዳ አንደኛው ክፍል ነው። እኔ ሁሉም ቦታ ላይ ሊሰማኝ የሚችለው ሁሉም ቦታ ላይ የማደርገው ነገር ሁሉም ቦታ ላይ የምናገረው ነገር ሊሰማኝ የሚችል ሁሉ ቦታ ላይ ሆኜ የትም ቦታ ላይ ሆኜ የማደርገውን ድርጊቴ ሊቆጣጠርና ሊያይ የሚችል በልቤ ውስጥ ያለውን ሁሉ ማወቅ የሚችል አንድ አላህ ብቻ ነው። ካላህ ውጪ ከፈጣሪ ውጪ በልብ ውስጥ ያለውን የሚያውቅ መለኮት የሚባል የለም። ማርያም መለኮትነት ከሌላት ማርያም ከፊዚካል ወርልድ ጋር ወይም ከዚህ ከዱንያ ከሚባለው ዓለም ጋር የምትገናኝበት አምስቱ የስሜት ህዋሳት ፊዚካል ፐርሰፕሽን ፋይቭ ሴንስ የሚባሉ ፊዚካል ፐርሰፕሽኖች ዲኮምፖስት ሆነዋል፣ አፈር ሆነዋል። ስለዚህ ድንግል ማርያም አታይም፣ አትሰማም፣ አትናገርም። በዚህ ዓለም ላይ ያለውን ነገር ሁላ አታቅም ነው እኛ ሙስሊሞች ብለን የምናምነው። ስለዚህ ካላወቀች እሷ ማታ ከሆነ ማሰማ ከሆነ ማታይ ከሆነ ወደ ማርያም የሚጸልዩት ጸሎት ለምንድን ነው ነው ጥያቄያችን። ለምንድን ነው የሚጸልየው ወደ ማርያም? ወደ ማርያም የሚጸለየው ነገር ትሰማለች ወይ ነው ጥያቄው። አዎ ትሰማለች ካሉ በመለኮት ላይ ሌላ አካልን እያጋሩ ነው ያሉት ማለት ነው። ስለዚህ ቁርአን ሱረቱ ማይዳ ምዕራፍ 5 ቁጥር 116 ላይ እያለ ያለው ኢሳ ኢብኑ መርየም አለይሂ ሰላም በቂያማ ቀን አላህ የሚጠይቀው ጥያቄ እኔና እናቴን ከአላህ ሌላ አምላኮች አድርጎ ያዙ ብለሃልን የሚለው ነገር በትክክል ይፈጸማል ማለት ነው። አይ ማርያም አትሰማም ከተባለ ለምንድን ነው ወደ ማርያም የሚጸልዩት? አንዱ ጸደንያ ማርያም ሆኖ ይጸልያል። አንዱ አውሮፓ ላይ ሆኖ ይጸልያል። አንዱ ሳውዲ ሆኖ ይጸልያል። አንዱ ደግሞ አሜሪካ ሆኖ ይጸልያል። የሁሉንም ጸሎት በአንድ ጊዜ መስማት የምትችለው እሷ መለኮት ካልሆነች እንዴት ልሰማ ቻለች ነው የኛ ጥያቄያችን። አይ አምላክ አድሏት ሰጥቷት ችሎታውን ከተባለ አንደኛ መረጃ መቅረብ አለበት፣ ሁለተኛ ሽርክ አይሆንም ወይ? አምላክ በራሱ ላይ ሌላ አካልን እንዴት ያሻርካል ነው ጥያቄው። አይ መብቱ ነው ከተባለ ኦኬ፣ መብቱ ከሆነ መስቲ መረጃ ደግሞ ይሰጠን ነው። ማርያም እኛ የምናደርገውን ድርጊት እኔ ቤት ውስጥ አሁን እያደረግኩት ያለውን ድርጊት መቆጣጠር አትችልም። በእይታ መቆጣጠር የሚችለው የማናችንንም ድርጊት አንድ አላህ ብቻ ነው። አንዱ አምላክ ሰማይና ምድርን በመካከላቸው የፈጠረው የዓለማቱ ጌታ አላህ ብቻ ነው። እንደዛ ከሆነ ማርያም እንዴት አድርጋ የሰዎችን ድርጊቶች መቆጣጠር ትችላለች? አንዳንድ ሰዎች እንደውም ይጸልያሉ፣ ቤተክርስቲያን በር ላይ ቆመው ይጸልያሉ። የምጸልዩትም አይሰማ ምናምን፣ እኔ በልቤ ነው ለማርያም እየነገርኳት ነው፣ የልቤን ታውቀዋለች ይላሉ። የልብን የሚያውቅ አንድ አምላክ ብቻ ከሆነ ማርያም የልብን እንዴት ልታውቅ ቻለች? ኦምኒሴንስ እንዴት ሆነች? ሁሉን አዋቂ እንዴት ሆነች ነው ጥያቄያችን። አይ ድንግል ማርያም በስጦታ ደረጃ ያገኘችው ነው ከተባለ መረጃ ይቅርብ ከባይብል። ስለዚህ ማርያምን እያመለኳት ነው ያለው። ማርያምን ብቻ ሳይሆን የማርያምን ምስል አስቀምጠው የሚሰግዱት ነገር፣ ዕጣን የሚጫጫሱት ነገር፣ ስለት የሚሳሉት ነገር፣ የሚያጎበድዱት የሚያሸረግዱት ነገር በአጠቃላይ የአምልኮ ክፍል ነው ማለት ነው። ያለ ሀቅ ነው። ስለት መሳልና ዕጣን መጣ ማጨስ ራሱ መጀመሪያ መስዋዕት ማቅረብ ለፈጣሪ የተጀመረበት እንጂ የፍጡር ገንዘብም አይደለም ማለት ነው። ስለዚህ አንድ ሰው ተነስቶ ዕጣን ለሌላ አካል ካጨሰ ከተለማመነ በሌለበት ከሌለበት እርዳኝ እንዲያደርግልኝ ብሎ ከተለማመነ ያ ሽርክ ነው። የአምልኮ ክፍል ኢባደቱል የማን ነው ተውሂደል ሁሉያ የሚባለው የኢባዳ ክፍል
እሱ ላይ እያሻረኩ ነው ማለት ነው። ስለዚህ ማርያምን በትክክል አናመልክም ብለው ቢሉ ቅጥፈት ነው፣ ውሸት ነው። በአንደበት ሊባል ይችላል፣ በድርጊት ግን እየተመለከች ነው ያለችው ማለት ነው። ከብዙ በጥቂቱ ስለ ማርያም ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።